ጎተተ ያደቹን በየጎታ ጋፈተው አያንች ደቻዋንተው ባሌ በየጎታ ከሰት ጎቱማ ጎትኒ ከና ከጀነራል ዋቆ ጉዱ ኮሎኔል አልይ ጭሬ ሀጂ አደም ዛዶ ኮሎኔል ሁሴን ቡኔቪ ለኮሳ ዋሜ ጥሙሩ እንደንዴ ከንት ወሬ ገመኒፍ ገርቡማ ሂዳም ቡኪፍና ደጠብኑ ልማንት ጉዲፈን ጀረኒ ከሳኒ ጎጃን ጅጅረሜ ገብሩማን ሂደራ ቡቃዬ በረ ኦሮሞማን ጋዲሰ ብየጉዳ የሮትቴ ኡመት አዳፍ ሰፉ ይሳቲን ቦን ሚጣን ከሌሳ ከሂንዴብን ሀር ለሚሳ ጋቸን አብዲ ሰበ ይሳቴ እገሬ ፋሙልሱ ከነ ግዱት አርገሜ ጃለለሙማ ኦኔራ መዴን አናሉ ሁጀቹን ነዚመተን አኒስ አናን ያቆሞኮ ጀቹን በርባል ሴናን ጎተታ ፋርፈሙ ሂንቀባት ሀተውዩ መሌ ሴና ሳኒ ፋርሱ ቆፎዶ ሂንታን ሴና ሳኒ ራበረቹን ጎቱማ ሃራ ኡመቹ ኑበርባችሳ ወለገው አካጂ አደም ሳዶ እጭት ይቀበቹ ደንደው ወሊምሱ ወልጎርሱ አንጎተ ወላና ደገው ቀጀል ጀራፉ ደቹ የው ከነጎቹ ደንደኝ ቀብሶ አቦቲንከኝ ታሲሰን ሸኪቶ ኮመሌ ገልማንገው ጠሎተ ንቦይ ንፉስ ብልሱማ ወልቂቱማ ኦቦሉማ በዳሪነ ጣልችሱን ሂንደንዳማ